ሰላም እንዴት ናችሁ? ናቲ ነኝ። ዛሬ ደግሞ ፋይናንሻል ስቴትመንትስን ይዤላችሁ መጥቻለሁ። እነዚህን አራት ስቴትመንት አይነቶች እናያለን ማለት ነው። የመጀመሪያው ስቴትመንት ኦፍ ፋይናንሻል ፐርፎርማንስ ወይም ኢንካም ስቴትመንት የምንለው የነበረው፣ ቼንጅ ኢን ኢኩዊቲ፣ ስቴትመንት ኦፍ ፋይናንሻል ፖዚሽን ወይም ባላንስ ሺት እንለው የነበረው፣ በመጨረሻ ስቴትመንት ኦፍ ካሽ ፍሎን እናያለን ማለት ነው። በዚህኛው ቪዲዮ ወደ ቪዲዮ እንሂድ። ፋይናንሻል ስቴትመንት የምንለው ፋይናንሻል ስቴትመንትስ አር reports that provide information about a company's financial performance and financial position, how it has changed over a period. በአንድ አካውንቲንግ ፔሪድ ውስጥ ፋይናንሻሊ ካምፓኒው ምን አይነት ቼንጆችን አመጣ፣ ምን አይነት ለውጦችን አመጣ የሚለውን የምናይበት የሪፖርት አይነት ነው ማለት ነው ፋይናንሻል ስቴትመንት የምንለው። So the financial statement which a company prepares under some applicable financial reporting framework such as IFRS or US GAAP. ፋይናንሻል ስቴትመንት የምንዘጋጀው ካምፓኒው አፕሊኬብል በሆነው የፋይናንሻል ሪፖርቲንግ ፍሬምወርኮች ውስጥ አይኤፍአርኤስ እና ወይም ዩኤስ ጋፕ ከሁለት አንዱ ካምፓኒው መርጦ ያቀርባል። ኢትዮጵያ አሁን ወደ አይኤፍአርኤስ ዞራለች። አሁን አይኤፍአርኤስን በአይኤፍአርኤስ ስታንዳርድ ነው ሪፖርት የምታዘጋጀው ማለት ነው። ሶ በዩኤስ ጋፕ መስራት የሚፈልግ መስራት መብቱ ነው፣ ግን ከገቨርንመንት ጋር ግንኙነት ላለው ነገር ሪፖርት ሲያቀርብ በአይኤፍአርኤስ ያቀርባል ማለት ነው። ይሄ ግዴታ ነው የሚባል አይነት እንደሱ እንዳትወስዱት። ጋፕ ሊያጋጥማችሁ ይችላል ኢትዮጵያ ውስጥ፣ ግን ከመንግስት ጋር ባለው ግንኙነት ማቅረብ የሚችለው በአይኤፍአርኤስ ስታንዳርድ መሰረት ነው። ስለዚህ የኛ አንዱን አፕሊኬብል የሆነውን አይኤፍአርኤስ መርጠናል እንደ ሀገር ማለት ነው። በሱ ነው የምንሰራው ማለት ነው። These are intended primarily for the company, investor and creditors but may address information needs of other stakeholders. ይሄኛውን ኢንፎርሜሽን ፋይናንሻል ስቴትመንት የምናቀርበው ፕራይመርሊ ለኢንቨስተሮች እና ለክሬዲተሮች ናቸው። ኢንቨስት ለሚያደርጉ ሼር ሆልደሮች ወይም ደግሞ አበዳሪዎቻችን ለነሱ እናቀርብላቸዋለን ፕራይመርሊ ማለት ነው። ስራችን እሱ ነው። ግን ለሌላም ለገቨርንመንት ለታክስ ፐርፐዝ ልናቀርብ እንችላለን ለታክስ ፐርፐዝ። ያው ታክስ ስንከፍል ስቴትመንት አቅርበን ስለሆነ የምንከፍለው ማለት ነው። ሶ ፋይናንሻል ስቴትመንት እንደ መግቢያ ይሄን ይመስላል ማለት ነው። ፋይናንሻል ስቴትመንት ምንድነው የሚለውን ለማየት ያህል የመጀመሪያው ስቴትመንት ኦፍ ፋይናንሻል ፐርፎርማንስ ነው። የካምፓኒውን ፐርፎርም በአንድ የአካውንቲንግ ፔሪድ ውስጥ ምን አይነት ፐርፎርም አደረገ የሚለውን የሚያሳየን የስቴትመንት አይነት ነው ማለት ነው። ሁለት አካውንቶች አሉ ሶ ኢንክሉድ የሚደረጉ ማለት ነው። which includes two accounts, revenue and expense. ሶ revenue እና expenseዎች አሉ። revenue የምንለው ሰርቪስ ካምፓኒ ከሆነ ሰርቪስ ሰጥቶ ያገኘው፣ በእኛ ኤግዛምፕል ሰርቪስ ነው። አምራች ድርጅት ከሆነ ማኒፋክቸረር ማለት ነው። አምርቶ ሽጦ ያገኘው ገንዘብ ካለ እንደ revenue እንወስዳለን። ኤክስፔንስ ደግሞ ማኒፋክቸሪንግ ከሆነ ያወጣቸው ወጪዎች፣ ያንን ምርት ለማምረት ያወጣቸው ወጪዎች፣ ከስተመር ጋር እስኪደርሱ ድረስ ያወጣቸው ወጪዎች፣ ኮኦፕሬሽኑ ከሚገናኙ ጠቅላላ ወጪዎች እንደ ኤክስፔንስ እንመዘግብና revenue እና ኤክስፔንሱን ቀናንሰን የምናገኘው ኔት ኢንካም፣ ሎስም ከሆነ ኔት ሎስ ብለን እንመዘግባለን ማለት ነው። ሶ ይሄንን ይመስላል ፎርሙላው። ኤግዛምፕሉን ወደኛ ኤግዛምፕል እንሂድና ፋይናንሻል ስቴትመንቱን መጀመሪያ ላይ እንጽፋለን። ሄዲንጎች ይኖራሉ። ስቴትመንት ስንሰራ ሄዲንግ ይኖራል። ስቴትመንት ኦፍ ፋይናንሻል ፐርፎርማንስ፣ ያው ይሄኛውን ኢንግሊዝን የጻፍኩት ካምፓኒ ኔም አለ ሄዲንግ ላይ። ከዛ ስቴትመንት ኦፍ ፋይናንሻል ፐርፎርማንስ ምን አይነት ስቴትመንት እንደሆነ ማለት ነው። ከዛ ቀኑን እንጽፋለን። ዴን ምን እንጽፋለን? revenue እና ኤክስፔንሶቹ ብለናል አይደል? ሰርቪስ revenue እንላለን። ያገኘነው 85600 ብር ነው። ኮስት ኦፍ ሴልስ ኦር ሰርቪስ ያለው ይሄኛው በዚህኛው በእኛ ኤግዛምፕል ውስጥ የለም፣ ግን እንድታውቁት ያህል ብዬ ነው የከተትኩት። ምን መሰላችሁ? ይሄኛው ለምሳሌ ማኒፋክቸረር ወይም መርቸንዳይዝ ካምፓኒ ቢሆን ገዝቶ የሚሸጥ ማለት ነው። ገዝቶ የሚሸጥ ከሆነ አንድን አይተም መኪና ገዝቶ የሚሸጥ ቢሆንና መኪናውን በ100,000 ብር ውሸት ነው እንደሱ 100,000 ብር የለም 1 ሚሊዮን ብር መኪናውን በ1 ሚሊዮን ብር ገዝቶት በ1,200,000 ብር ቢሸጠው ሰርቪስ revenue ብለን የምንመዘግበው 1,200,000 ነው። ኮስት ኦፍ ሴልስ ወይም ደግሞ ኮስት ኦፍ ሰርቪስ ኮስቷ የሸጥነው ዕቃ ኮስቷ የገዛንበት ማለት ነው። ኮስቱ 1 ሚሊዮን ብለን እንመዘግባለን ማለት ነው። ከዛ ሁለቱ ተቀናንሶ የሚሰጠን ግሮስ ፕሮፊት ይባላል ወይም ያልተጣራ ትርፍ የምንለው ማለት ነው። ዴን እሱን ካገኘን በኋላ ኤክስፔንሶችን ጠቅላላ እንደረድራቸዋለን። ቶታል ኤክስፔንስ እናስቀምጣለን። በአሁን በዚህኛው ኤግዛምፕል ግሮስ ፕሮፊት ስለሌለ ከቀጥታ ከረቨኑ እንቀንሳለን። ግሮስ ፕሮፊት ግን ካለ ከግሮስ ፕሮፊቱ ቶታል ኤክስፔንሱን ስንቀንስ ኔት ኢንካም እናገኛለን። ኔት ኢንካም ካገኘን በኋላ ዲቪደንድ የሚከፈለው ከኔት ኢንካም ከትርፍ ላይ ነው አይደለ? ዲቪደንድ የሚከፈለው ዴን ከዲቪደንድ ምንድነው ኔት ኢንካማችን ካገኘን በኋላ ዲቪደንድ እንከፍላለን። ከዲቪደንድ ተቀንሶ የምትመጣው ኔት ኢንካም ደግሞ
ምን ሆና ትቀጥላለች ማለት ነው ኔት ኢንካም ነው ግን እንደ ሪቴንድ ኤርኒንግ ወይም ሪኢንቨስትመንት አድርገን ወደ ቀጣዩ ፔሪድ ወይም ወደ ቀጣዩ አካውንቲንግ ፔሪድ ማለት ነው ይሻገራል ማለት ነው ሶ ስቴትመንት ኦፍ ፋይናንሻል ፐርፎርማንስ የምንለው በዚህ መልኩ ይዘጋጃል ማለት ነው ቀጣዩ ስቴትመንት ኦፍ ኦነርስ ኢኩዊቲ ነው ኦነርስ ኢኩዊቲ የምንለው ደግሞ የባለቤቱን ገቢና ወጪ የሚያሳየን ማለት ነው ሶ there you have to list the owner investment and withdrawals as well as the net income and expense እንደ ግለሰብ የሚያወጣቸው ወጪና ገቢዎችን የምናሳይበት የስቴትመንት አይነት ነው ማለት ነው ሶ በእኛ ኤግዛምፕል ቢጊኒንግ ባላንስ 100,000 አለ 100,000 ያልነው 5000 ስቶኮች አንዱ ሼር 5000 ሼሮች አንዱ ሼር በ20 ብር ቢሸጥ 100,000 ብር ብለን የመዘገብነው ነው ፔይዲንግ ካፒታል ማለት በዛ አካውንቲንግ ፔሪድ ውስጥ አዲሽናል ስቶኮችን ሽጦ ቢሆን ኖሮ ወይም ደግሞ ሶል ፕሮፕራይተርሺፕ የምንለው ድርጅት ቢሆን ወይም የግለሰብ የምንለው ማለት ነው ተጨማሪ ኢንቨስትመንት ካደረገ ፔይዲንግ ካፒታል ብለን እንመዘግባለን ተደማሪ ነው ፔይዲንግ ካፒታል ካገኘን ከቢጊኒንግ ባላንሱ ጋር እንደምረዋለን ዊዝድሮዋል ማለት ለግል ጥቅም ሲያውለው ይሄኛው ሼር ሆልደሮች ጋር ብዙ ጊዜ አይኖርም ይሄ ሶል ፕሮፕራይተርሺፕ እንዳልኳችሁ የግለሰብ ካምፓኒ ወይም ፓርትነርሺፕ 2-3 ሲሆኑ ተስማምተው ለግል ጥቅም ካዋሉት እሱ ዊዝድሮዋል ይባላል ከካምፓኒው ትርፍ ላይ ወይም ከካምፓኒው ገንዘብ ላይ ለግል ጥቅማቸው ለራሳቸው ለቤታቸው የሚያውሉትን ሲያወጡ ዊዝድሮዋል ይባላል እሱ ተቀናሽ ነው ማለት ነው ከካምፓኒው ጋር የሚገናኙ እነዚህ ይሄኛውም ከካምፓኒው ብር ላይ ነው የሚወጣው ኤክስፔንሶች ግን ዳይሬክትሊ ከኦፕሬሽኑ ጋር ስለሚገናኝ እንደ ኤክስፔንስ እንመዘግባለን ያ ግን ከኦፕሬሽኑ ጋር ስለማይገናኝ ዊዝድሮዋል ብለን እንቀንሳለን ማለት ነው ሪቴንድ ኤርኒንግ ደግሞ የምንለው ዲቪደንድ ከከፈልን በኋላ የምትመጣው እቺ ብር ማለት ነው ይሄ ከኔት ኢንካም ዲቪደንድ ስንቀንስ ዲቪደንድ ከሌለ ሙሉ ኢንቨስት ካደረግነው ያገኘነው ገንዘብ ሪቴንድ ኤርኒንግ ወይም ሪኢንቨስትመንት ይባላል እሱን እንደምረዋለን ማለት ነው ሶ ቢጊኒንግ ባላንስ ይደመራል ፔይዲንግ ካፒታል ይደመራል ሪቴንድ ኤርኒንግ ካለ ይደመራል ዊዝድሮዋል ይቀንሳል ማለት ነው ኤንዲንግ ባላንስ እናስቀምጣለን ማለት ነው ቀጣይ የምናየው ደግሞ ስቴትመንት ኦፍ ፋይናንሻል ፖዚሽን ባላንስ ሺት የምንለው የነበረው ማለት ነው የካምፓኒውን ፖዚሽኑን አሁን ላይ ያለውን አቋሙን የምናይበት ማለት ነው በስቴትመንት ኦፍ ፋይናንሻል ፐርፎርማንስ ላይ 5 ክላሲፊኬሽኖች ፓርት 1 ላይ አይተናል አይደለ ከአምስቱ ክላሲፊኬሽኖች ሁለቱን ስቴትመንት ኦፍ ፋይናንሻል ፐርፎርማንስ ላይ አስገባን ሬቨኑ እና ኤክስፔንስ ፋይናንሻል ፖዚሽን ላይ ደግሞ ቀሪዎችን ሶስቱን እናስገባለን አሴት ሊያቢሊቲ እና ኦነርስ ኢኩዊቲ ወይም ካፒታል የምንለው እሱን እናስገባለን ማለት ነው ስቴትመንት ኦፍ ፋይናንሻል ፖዚሽን ላይ የዚህኛው ፎርሙላ አሴት እኩል ይሆናል ሊያቢሊቲ ፕላስ ካፒታል የአንድ ድርጅት አሴት የምንለው ዌልዙ ማለት ነው ጠቅላላ ሀብቱ ቶታል ድምሩ ማለት ነው አሴት የምንለው የአንድ ድርጅት አሴቱ ሊሆን የሚችለው ከሁለት ሶርስ ነው ሊያገኝ የሚችለው የመጀመሪያው ሊያቢሊቲ ነው ተበድሮ እንደ አሴት ሊጠቀምበት ይችላል ወይ ደግሞ ራሱ ኢንቨስት አድርጎ ባለቤቱ ራሱ ኢንቨስት አድርጎ ነው ሊያመጣ የሚችለው ከሁለቱ ውጪ የትም ሊሄድ አይችልም ወይ ራሱ ኢንቨስት ያደረገው ነው ካምፓኒው ላይ ያለው ገንዘብ ወይ ደግሞ ተበድሮ ያገኘው ነው የሁለቱ ድምር ቶታል አሴት ይባላል ማለት ነው ሶ በዚህ መንገድ በዚህኛው ፎርሙላ የኛን ኤግዛምፕል እንየው ሶ ስቴትመንት ኦፍ ፋይናንሻል ፖዚሽንም ልክ እንደ ባላንስ ሺት ሄዲንግ አለው ካምፓኒ ኔም ይጻፋል ስቴትመንት ኦፍ ፋይናንሻል ፖዚሽን ብለን የሰራነው ስቴትመንት ምን እንደሆነ እናሳያለን ደን ዴቱን እንጽፋለን አሴቶችን በግራ በኩል ሊያቢሊቲ እና ኢኩዊቲዎቹን በቀኝ በኩል ወይም ደግሞ አሴት ስንመዘግብ መጀመሪያ ላይ አይደለም እንመዘግበው ከዛ ክሬዲቱን ገባ አድርገን እንደምንመዘግበው ልክ ትራያል ባላንስ ላይ እንዳየነው ማለት ነው በሱ መንገድ እንመዘግባለን አሴት ብለን ከረንት አሴት እና ነን ከረንት አሴት የምንለው አለ ከረንት አሴት የምንለው በአንድ አካውንቲንግ ፔሪድ ውስጥ ተጠቅመን የሚያልቁት ወይም በአካውንቲንግ ፔሪድ ውስጥ አገልግሎት ሰጥተው የሚያልቁ ማለት ነው ሶ ካሽ ለምሳሌ 20430 ከረንት አሴት ነው አሁን ላይ ተጠቅመን መጨረስ የምንችላቸው አካውንት ሪሲቨብልም በአንድ አመት ውስጥ እንቀበላለን ብለን ስለምናስበው ከረንት ውስጥ ይገባል ነን ከረንት የምንለው ሌሎቹም እንደዛው ማለት ነን ከረንት የምንለው ፊክስድ አሴት ወይም የምንለው ማለት ነው ኢኩዊፕመንት ቢልዲንግ ካለ ቢልዲንግ ይሄ ከአንድ አመት በላይ ማሽነሪ ካለ መኪና ካለ ቬሂክል የምንላቸው እነዚህ ከአንድ አመት በላይ የሚያገለግሉ ነን ከረንት ውስጥ ወይም ፊክስድ አሴት ውስጥ ይገባሉ ማለት ነው ሶ በዚህኛው ፎርማት እናስቀምጥና የነዚህ ቶታል አሴት የምንላቸው ከረንት እና ነን ከረንት ተደምረው የምናገኘው ቶታል አሴት እንለዋለን ሊያቢሊቲ እና ኢኩዊቲ ደግሞ አንድ ላይ ተደምረው እኩል መምጣት አለባቸው ከቶታል አሴቱ ጋር ማለት ቶታል አሴት እና ቶታል ሊያቢሊቲ ስሙም ምንድነው ስሙም እንደሚነግረን ባላንስ ሺት የሚለው ማለት ነው የበፊት ስሙ ባላንስ መምጣት አለበት ወይም እኩል መምጣት አለበት ማለት ነው ቶታላቸው ሶ ላያቢሊቲም ላይ አካውንት ፔብል ዩቲሊቲ ፔብል አነርንድ ሬቨኑ እንደ
ምንድነው እዳ ብለን የመዘገብናቸውን እዚህ ላይ እናካትታለን ኮመን ስቶክ እና ሪቴይንድ ኤርኒንግ ደግሞ የባለቤቶቹ የሼር ሆልደሮቹ የኢኩዊቲዎቹ ባላንስ ነው ማለት ነው ይሄ ተበድሮ ሳይሆን የባለቤቶቹ ቫልዩ ነው ማለት ነው እዚህ ጋር አዲስ የሚሆንባችሁ ምንድነው ኢኩዊፕመንት ነው ኢኩዊፕመንት 80000 ብር የገዛ ነው ኮስቱ በአንድ ወር ውስጥ ምን ያህል አኪሙሌት ዲፕሪሺየት አደረገ ወይ ምን ያህሉን ተጠቅመንበት ቫልዩ አሳጣ ነው የሚለው 1100 ብር ተቀናሽ እናደርጋለን ምን ጊዜም ኢኩዊፕመንትን ስናሳይ ፋይናንሻል ፖዚሽኑ ላይ በኮስቱ ነው የምናሳየው 1100 ብር እንኳን ተጠቅመናል ስለዚህ ይሄ ስንት መሆን ነበረበት 88900 እንደሱ ግን ማን ነው 78900 እንደሱ ግን አይቀመጥም ኢኩዊፕመንት ብቻ በኮስቱ ይቀመጥና በየአመቱ ወይም በየወሩ በእኛ ኤግዛምፕል በየወሩ ስለሆነ በየወሩ ዲፕሪሺየት የሚያደርገውን እዚህ ጋር ተቀናሽ አድርገን ቀንሰን እናስቀምጠዋለን ማለት ነው በተረፈ አሴት ላይ አጀስትድ የተደረገው ትሪያል ባላንስ ላይ ያሉትን አሴቶች ወደዚህ ማምጣት ነው then liability እና equity-ንም በዛ መንገድ ወደዚህ እናመጣቸዋለን ማለት ነው ወደ ቀጣዩ እንሂድ ስቴትመንት ኦፍ ካሽ ፍሎ ይሄኛው ደግሞ የካሽ እንቅስቃሴን ብቻ የሚያሳየን ካምፓኒ ውስጥ የተደረጉ የጥሬ ገንዘብ እንቅስቃሴዎችን ብቻ የሚያሳየን የካሽ ሊኩዊዲቲውን የካምፓኒ ሊኩዊዲቲ መጠኑን የሚያሳየን ነው ኤግዛምፕሉን ነው ኤግዛምፕሉ ላይ ሶስት አክቲቪቲዎች አሉ በአንድ ድርጅት ውስጥ ሶስት አይነት አክቲቪቲዎች አሉ ከካሽ ጋር የሚገናኙ ማለት ነው ካሽ ፍሎ የካሽ ፍሎዎችን ስለምናይ ማለት from operating activity አለ ኢንቨስቲንግ አክቲቪቲ አለ ፋይናንሲንግ አክቲቪቲ አለ ኦፕሬቲንግ አክቲቪቲ የምንለው ቀጥታ ከድርጅቱ ገቢና ወጪዎች ጋር ይሄ ከትራንዛክሽን ምንድነው ኦፕሬሽኑ ከመስራት ጋር ሰርቪስ ከሆነ አገልግሎቱን ሲሰጥ የሚያደርጋቸው የካሽ እንቅስቃሴዎችን የሚያደርጋቸው የካሽ እንቅስቃሴዎችን የሚካተተው ኦፕሬቲንግ አክቲቪቲ ውስጥ ነው ኢንቨስቲንግ ደግሞ አክቲቪቲ የምንለው ፒፒኦችን ኢኩዊፕመንቶችን ፐርቼዝ ያደርግ ለካምፓኒው ኢንቨስት ሲያደርግ ማለት ነው አይተ ፒፒኢ ላይ ፒፒኢ ለምሳሌ ቢልዲንግ ሊሆን ይችላል መኪና በዚህ በእኛ ኤግዛምፕል ደግሞ ኢኩዊፕመንት አለ እንደዚህ አይነት እንቅስቃሴዎችን ሲያደርግ በኢንቨስቲንግ አክቲቪቲ ውስጥ እንከተዋለን በመጨረሻ ደግሞ ፋይናንሲንግ አክቲቪቲ አለ ይሄኛው ደግሞ ከፋይናንስ ጋር ፋይናንስ ተደርጎ ካምፓኒው መነሻ ቢጊኒንግ ባላንስ ነበረው እሱ ጋር ዲቪደንድ ሲከፍል ምናምን ከፋይናንስ ጋር የተገናኙት አክቲቪቲዎች ፋይናንስ ውስጥ ይገባሉ ማለት ነው ስለ ስቴትመንት ኦፍ ካሽ ፍሎን ሞር ዲቴል ስቴትመንት ኦፍ ካሽ ፍሎ IAS 7 የሚል ቪዲዮ አለ ከዚህ በፊት የለቀኩት እሱ ላይ ማየት ትችላላችሁ ስለ ፋይናንሻል ስቴትመንት በIFRS ስታንዳርድ መሰረት ማለት ነው IAS 1 ስቴትመንት ፋይናንሻል ስቴትመንት ፕሬዘንቴሽን የሚል አለ እሱን እንድታዩት ጋብዣችኋለሁ ወደ ቀጣዩ እንዴ ይሄኛው እንደ ቲፕ ነው ያስገባውላችሁ በIFRS ስታንዳርድ አንድ ስቴትመንት ከተዘጋጀ በኋላ ኖት እና ዲስክሎዠር አለው በጋፕ በዩኤስ ጋፕ ውስጥ ስለሌለ ነው እዚህ ውስጥ ላሳያችሁ የፈለኩት ሶ ፋይናንሻል ስቴትመንቱ እዚህ ላይ የሚካተቱት ኖት እና ዲስክሎዠር ላይ አካውንታንቱ የተጠቀማቸው ሪኮግኒሽኖች ፒፒኢን የመዘገበበት መንገድ ዲፕሪሲዬሽን የተጠቀመው ሜተድ ለምን ተጠቀመ ለምን አሰምፕሽኖች ይወሰደው በIFRS የIFRS እና የጋፕ ልዩነት አሁን ላይ ብታዩት ጥሩ ነው ብዬ አስባለሁ ሶ እሱን ካያችሁት ሞር ለአካውንታንቱ እንትን እድል ይሰጣል ይሄ IFRS ማለት ነው ሶ እሱ የተጠቀመው ይሄን ስቴትመንት ሲያዘጋጅ የወሰደው አሰምፕሽኖች ምንድነው ምንን ከግምት ውስጥ አስገብቶ ነው ዲፕሪሲዬሽንን የመረጠው ለምን እንደዚህ አይነት ቴክኒኮችን ተጠቀመ የሚለውን በኖት መልክ ይጽፍላቸዋል ማለት ነው ስቴትመንቱን ለሚጠቀሙት ለክሬዲተሮች ወይም ለኢንቨስተሮች በዛ መንገድ ያሳያቸዋል ማለት ነው ዲስክሎዠሩን በዛ መንገድ ይገልጻል ሶ ዲቴሉ አለላችሁ IAS 1 ላይ እንዳልኳችሁ እሱ ላይ ማየት ትችላላችሁ ለዚህኛው ግን ለዛሬው ለኛ ኤግዛምፕላችን ግን ይሄን ያህል በቂ ነው የዛሬ ቪዲዮ ይሄን ይመስላል ማለት ነው ከተመቻችሁ ላይክ አድርጉ እስካሁን ሰብስክራይብ ካላረጋችሁ እንጠብቃላችሁ ሰብስክራይብ አድርጉ አስተያየትም ጥያቄም ካላችሁ ኮሜንት ሴክሽን ላይ ጻፉልኝ በተቻለኝ አቅም ለመመለስ ሞክራለሁ ሶ ለዛሬ አመሰግናለሁ ቻው ቴንክ ዩ